كتما مسرار التينات أبا قومني سيدك مجمرة لين براسي نبركون كاش شنتيبي جمبر اسكامر مراكفر قومني تاعك مر شنتيبي تمنير بتزي الله شو عند شنتيبي نمزجاي لو شنتيبي نبرة الله شو عند شنتيبي نبرة الله شو عندنا ودي لابوراتو سنجوا عند لابوراتور نبرة شو مرماري ما عند بيشان نبر عندنا كزيا كتر ودي مراني كفر جبر مراني كفر متابع تابوا نبر كذا ودي مرمرا كفر جبر مرمرا والناس يتوانا كمين نبر ميمرموز كذا ودي ما وارجع كفر جبر أنا بتأم كفتني عش جرو نبرو كفتني أنا تعرفت بتأم شجر نبر مداني توشي باي توشي يتبلو دعنا دعمو يكماس كم تجاب دنقاني تكاد ننفاس يتجوسا كلا شو بتلي يور لاتسي توش يميتني بات كفل بتأم كم تبغوه تنسا عندنا غابيتشان ميلو ما رفع بوتان دليل لاشو كوش دعمو ليلو تشلي تكمل متو متوابك بوتان كون ما رفع أتو بيزافو سر بيتلاسين غلطو نبات عم شجر نبر يا توي تن دعنا يا لو شجر نسمام نبات وده زاتا جوزوان هم بتعم طرنا سرعتنا طبعا بيتو بيشوت بيشاس هايون يا لو تم سرعتني وش يباري لو تعبيتو لكن ده بيتو قدرت اسايتو كتر قوسم بولا نيراسي هيجلو أنا كشنت بيز جمرو كمر مراو كفر جمرو كلا وراتو الكفر كول نجار يتمول ده نجار دركوار عم شنت بيز ميتمول ده لا شو ላቦራቶሪም የተሟላ አብይ ታን ሰው ብቻ ነበር የሚመረምረው እና አንድ ሰዓት ግማሽ ሰዓት ተሰብቆ ነበር አሁን ግን በ15 ደቂቃ ውስጥ 3 4 ባለሙያዎች አሉ መርመረው ወደ ላቦራቶሪ ውስጥ ይሰጣሉ ይረባረባሉ በጣም ይረባረባሉ እንደገና መርመራ ክፍል ነው አንድ ክፍል ብቻ ነበራቸው ያንንም አሳክለው እንግስቃስ እያደረጉ ነው ያሉት እና ትልቅ ለውጥ አላቸው እና የተለያዩ ባለሙያዎች የተለያየ በሽተኛን ይመረምራሉ ማዋራጃውን ክፍል እንደዚህ የተሟላ ሁሉ ነገር የተሟላ ነገር አላቸው አሁን ግዜ እና ባለሙያዎቹም ቁጣና ግርምጫ ያላቸው ወጥቶ ያማራ ነው የመጣው ሙሉ በሙሉ ባይጣናቀቅም በጥሩ አይተናል ማለት ነው ያሉትን ችግሮች በየጊዜው ያቀረብናቸው ነገሮች በከፊል ተቀርፏል ነው አንድ ወላድ ከሄደች አገልግሎት እንድታገኝ ነው እንድትወልድ ነው ካልሆነላቸው ደግሞ ሪፈር እንድትሏት ነው ሁለት ቀን አስቀምጧት ከዛ ላይ ያለው ግንቢ አዲስ ስለሆነ እኔ እንጃ አዋላጂ ብለን ዝም ብለን ተጣባባቂ ብለን ይዘናት ሄር ነው ሴትዮ ለሊት አብዳን ይወጣችሁ ከዛ ውስጥ እንደገና አጎበር ከቤት ወስደን ነው ለሴትዮዋኛ እንትን ያለ ስለዚህ ይሄ ነገር ለምንድን ነው ብለን ስንጠይቃቸው አገልግሎ ማን ነው አጎበሩን የሚሰቅልልን የለም ነው እያንዳንዱ ስም እኔ አምጥቶ ስቀይ ቢላ ይሰቅላለሁ ለማን ስል ለዛች ለወላዷ ስል ነው አገልግሎት መስጠት ነው እነሱ ግን እሱንም ሳያቀርቡ የሚሳቅልልን የለም ነው ያሉት። እኔ ግን ያው የተቻለኝን ተናግሬ ወጣሁ። ብዙም ለውጥ ማላየሁ። ያው የቦታው ጽዳትና የቦታው ትንሽ ስፋት እንጂ በጽዳት በኩል አሁንም ምን እንጃ ትንሽ ይጎለዋል ነው። ትንሽ ቀራች ብዬ የማነሳ ነገር እኔ ምንድነው የመንገድ ያለመመቻቸት ጽናትን ከዚህ ከማህበረሰብ ተጠያቂነት መውሰዳችን እኔም ለራሴ ለቤተሰብም ግልጽነቱን ጠቅሞኛል ማህበረሰብ ተጠያቂነት አለ በሚል ተማንኩ አድርገው ነው አሁን ቆም እንድና ነገር አረጋግልን ያመጣለው መማማሩ ነው በመማማራችን ትልቅ ለውጥ አመጣናል ማህበረሰብ ተጠያቂነት እያንዳንዱ ኢትዮጵያዊ ዜጋ ሆስፒታል ውስጥ ያለው ንብረት ሁሉ የሱ ንብረት እንደሆነ እና ለማንም የተለየ መድሎ ምናምን እንደሌለ ሁሉም ኃላፊነት እንዳለው በሄደበት ቦታ የማንም ለማንም መቆም እንዳለበት ነው ያስተማረኝ።